አሃዱ አምላክ አሜን። ብፁዕ አባታችን አቡነ ሳዊሮስ በደቡብ ምዕራብ ሸዋ የወሊሶ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ሕርያቆስ ከምባታና ሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ የተከበራችሁ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ በዚህ ታላቅ ጉባኤ የተሰበሰባችሁ የሰማዕቷ የቅድስት አርሴማ ወዳጆች፣ የተዋህዶ ፍሬዎች፣ ምእመናን እና ምእመናት ሁላችሁ እንደምን አረፈዳችሁ? እግዚአብሔር አምላክ ሁላችንንም በቸርነቱ በመግቦቱ ጠብቆ በዚህች ሰዓት በዚህ ታላቅ ቅዱስ ስፍራ በዚህ ታላቅ ገዳም ሁላችንንም ለሰበሰበን አምላክ ክብርና ምስጋና ለሱ ይሁን። እንኳን ደስ ያላችሁ። ይሄ የዛሬው በዓል ታላቅ ለእኛ ለኢትዮጵያውያን ኦርቶዶክሳውያን ኦርቶዶክሳውያት ለሆን በሙሉ ታላቅ የደስታ በዓል ነው። ይህን በዓላችን ደግሞ ድርብ በዓል ነው። አሁን በዚሁ ባሳለፍነው ሳምንት ለ26 ዓመታት ያህል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ ለሁለት ተከፍሎ እንደኖረ ሁላችንም እናውቃለን። ያ የፈተና ያ የልዩነት ዘመን አልፎ ቤተ ክርስቲያናችን ቅዱስ ሲኖዶሳችን አንድ በሆነ ማግስት የምናከብረው በዓል ስለሆነ ይህ በዓል በዓላችንን ልዩና ደማቅ ያደርገዋል። አሁን ደስ ይበላችሁ። ስለዚህ ነው ይህ ቦታችን ይህ ገዳማችን ምዕራፈ ቅዱሳን ቅድስት አርሴማ አንድነት ገዳም ብለነዋል። የአንድነት ዘመን ነው፣ የመደመር ዘመን ነው። አዎ እግዚአብሔር ወገኖች፣ ይህ ቦታ ታላቅ ቦታ ነው። ይህ ገዳም የሁላችንም ገዳም ነው። ይህ ገዳም የመጋቤ ሃይማኖት ተስፋዬ ገዳም አይደለም። ይህ ገዳም በአርሴማ ስም የተቋቋመው የጽዋ ማህበር ገዳም አይደለም። ይህ ገዳም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ገዳም ነው። እንደ መምህር ተስፋዬና ከእሳቸው ጋር ያሉ ማህበረተኞች ለዚህ ገዳም መፈጠር እግዚአብሔር መሳሪያ አድርጎ የተጠቀመባቸው ናቸው። ክብር ምስጋና ይገባቸዋል። እግዚአብሔር ምን ጊዜም ስራ ሲሰራ ስራ የሚሰራበትን ሰው ይፈልጋል፣ ይመርጣል፣ ያከብራል፣ ድምፁ እንዲሰማ ያደርጋል እግዚአብሔር። ስለዚህ ነው የመምህር ተስፋዬን መጋቤ ሃይማኖትንና ከእሳቸው ጋር ያሉትን ደጋግ ካህናትና ምእመናን ድምፅ እንዲሰማ አድርጎ በአጭር ጊዜ ውስጥ ይህን የመሰለ ቤተ መቅደስ እንዲሰራ አድርጎ ይህን ቦታ ያደረገ እግዚአብሔር እነሱን ስለመረጣቸውና የእነሱን አንደበት ስለባረከ ሕዝቡ ሁሉ ቃላቸውን ስለሰማ የሚፈለገውን ነገር ስላደረገ ነው ይህን ማየት የቻለው። ስለዚህ ምእመናን፣ አንዳንድ ያልተረዱ ያልገባቸው ሰዎች አይጠፉ። ይህንን ቦታ በጥሩ ዓይን የማይመለከቱ ሰዎች ካሉ በእውነቱ ወደ ልቦናቸው ሊመለሱ ይገባቸዋል። ይህ የሁሉ ሰው ድረስ ነው። ይህ ቦታ በዚህ በዋሽንግተን ዲሲና አካባቢዋ ብቻ ሳይሆን በመላ አሜሪካ ለሚኖሩ ከዛም ውጭ ላሉ ኦርቶዶክሳውያን ኦርቶዶክሳውያን በሙሉ አገልግሎት የሚሰጥ የጋራ ሀብታችን የጋራ ንብረታችን ነው። እግዚአብሔር ወገኖች ደስ ይላል። ስለዚህ ነው ይህ ገዳም የሁላችንም ስለሆነ ወደፊት ብዙ የሆነ ሁለገብ አገልግሎት የሚሰጥ ገዳም ነው። ከዚህ ቀደም በብዙ መንገድ ሲገለጽ ሰምታችኋል። ይሄ ለጸሎት ብቻ አይደለም፣
ሱባኤ የሚገባበት ህሙማን መጥተው የሚፈወሱበት ለኢትዮጵያውያን በሙሉ እንደ ኮሚኒቲያችንም ሆኖ የሚያገለግል መሰባሰቢያ የሚሆን ወደፊት ብዙ ብዙ ስራዎች ልንሰራበት የምንችል ቦታ ነው እና ለሀገረ ስብከታችንም ደግሞ የመጀመሪያው ገዳም ነው ይህ ቦታ የመጀመሪያው ገዳም ነው። ስለዚህ እግዚአብሔር በወንድማችንና ከእሳቸው ጋር ባሉት ላይ አድሮ እግዚአብሔር ይህንን ስራ ለሰራ አምላክ ክብር ምስጋና ይግባው። እግዚአብሔር የተመሰገነ ይሁን። እነሱንም እግዚአብሔር በጸጋ ይጠብቃቸው፣ የልቦናቸውን መሻት ይፈጽምልን። ስለዚህ ይሄ ገዳም እንዳልኳችሁ የሚተዳደረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገዳማት ስርዓት ነው የሚተዳደረው። ልክ የኢትዮጵያ ገዳማት በሚተዳደሩበት ህግና ደንብ የሚተዳደር ገዳም ነው። በበላይነት ሀገረ ስብከቱ የሚቆጣጠረው የሚጠብቀው አገልጋዮቹን የሚመድብ የሚያሰማራበት ገዳም ነው እና በገዳም ስርዓት ነው የሚተዳደረው ወደፊት። ስለዚህ ይሄንን አውቃችሁ ይህ ታላቅ ገዳማችንን ልትንከባከቡና ልትጠብቁ ይገባችኋል። ሁላችሁ የካህናቱ ብቻ የጳጳሳቱ ብቻ የምዕመናን ሳይሆን የጋራ ጥበቃ የሚያስፈልገው እንክብካቤ የሚያስፈልገው ታላቅ ቦታ ነው እና በዚህ ስርዓት የሚካሄድ ነው። ወደፊትም በዚህ ቦታ ላይ ቅድም ተስፋዬ መጋቢ ሃይማኖት እንደገለጡልን ይሄ ግቢ በኋላ ያው እናየዋለን። መሰረተ ድንጋዩን ስናኖር ሁለት ግቢ ነው። በወዲያ በኩል ሰፊ ቦታ አለ። እዚያ ላይ ደግሞ የቅድስት አርሴማን ቤተክርስቲያኗን፣ ገዳሟን፣ የጸሎት ቦታ በዚያ እንደሚዘጋጅም ቃል የገቡ ሰዎች እንዳሉ በዚያ ቤተክርስቲያንን ለማነጽ ቃል የገቡ ሰዎች እንዳሉ ገልጸውልኛል፣ ነግረውኛል። ስለዚህ ይሄኛው ደግሞ ለስብከተ ወንጌልና ወደፊት ደግሞ በሂደት በሀገራችን እንደምታውቁት የእግዚአብሔር አብ ቤተክርስቲያን አለ፣ የእግዚአብሔር ወልድ ቤተክርስቲያን አለ፣ በተለምዶ በዓል ወልድ እየተባለ የሚጠራ። ስለዚህ በዚህ ቦታ ደግሞ የእግዚአብሔር መንፈስ ቅዱስን ጽላት እንዳስገባና የመንፈስ ቅዱስ ቤተክርስቲያን ሆኖ ይጠራል። ስለዚህ ጰራቅሊጦስን ወደፊት የምናከብሩ በዚህ ቦታ ነው ማለት ነው። በዓለ መንፈስ ቅዱስን የምናከብሩ በዚህ ቦታ ነው። ስለዚህ ይህን ያደረገ አምላክ ክብርና ምስጋና ይግባው። ዛሬ ታላቅ የደስታ ቀን ነው እንዳልኳችሁ። ስለዚህ አሁን ሌላ የወንጌል ትምህርት በሰፊው ለእናንተ የምንዘረጋ ስለተማራችሁ የተማራችሁ ተርጉማችሁታል እና ብዙም አናጨናነቃችሁም። ከቤቱ የሚተላለፉ መልእክቶች ይኖራሉ አጠር እያሉ ሙቀቱም ስለሆነ በውጭ የምናደርሰው ስርዓት በኋላ መሰረተ ድንጋዩን እዚያ ጸሎተ ወንጌል አድርሰን እንጥላለን። ዝማሬዎች ይኖራሉ። ከዚያ እንግዲህ ሰፊው ጊዜ የደስታ ቀን ነው። የጸሎተ አንድ የፍልሰታም ጾም ናትና ቀበላም ነው። ትንሽ መቀማመስም አለብን። ጊዜ ሰፊ ጊዜ ልትሰጡን ይገባል። አታጨናንቁ። በፕሮግራም የደስታ ቀን ነው። አሁን ለዚሁ በዓል ከኢትዮጵያ ድረስ የመጡት ብዙ አባታችን ሳዊሮስ ለዚሁ በዓል ነው ከኢትዮጵያ ድረስ አንድ ቆሞስና አንድ ሰባኪ ወንጌል ዲያቆን አስከትለው ነው የመጡት። እግዚአብሔር የተመሰገነ ይሁን። ስለዚህ ብዙነታቸው የተሰማቸውን ደስታ ለእናንተ ይገልጣሉ፣ ቃለ ምዕዳን ይሰጣሉ። ከእሳቸው ጋር የመጡትን መምህር ማናቸው? መላከ ሰላም ቆሞስ አባ ገብረ ማርያም ስኬት አብር ይበሉ። አባ ገብረ ማርያም ወደ ይህ እንግዲህ እሳቸው በሀገረ ስብከቱ ደብዳቤ ጥሪ ለጽፈ ደውሉት ፈርተን ነበር። ያው ብዙ ጊዜ የምንጽፈው ደብዳቤ ይከሽፋል፣ አይሳካልንም። ግን እንዴት እንደሆነ አላውቅም። ይህም ዳጎኔታ ኤልያስም እንዲሁ ጠጋ ብሎ በረከት አገኘ። ተቃደቆ ጎበዝ ያቀብለው። ስለዚህ እንዲህ ቆሞስ አባ ገብረ ማርያም የዚህ ገዳም አበምኔት ሆነው የሚያገለግሉ አባት ናቸው። ስለዚህ እሳቸው እንግዲህ ለዚህ ገዳም አበምኔት ሆነው ያገለግላሉ። ጥሩ ነው። ገዳሙን ማች ያደርጋሉ። ጥሩ ነው። ገጻቸው አረጋዊ ናቸው። ለገዳም የሚስማሙ ናቸው። እንደው ልጅ ግን መለኩ ሲያቅተን ቢሆን ደግሞ ከተማ ሊባፈቀው ይችላል። ግን እግዚአብሔር ይመስገን አረጋዊ አባት ናቸው። ስለዚህ የገዳሙ አበምኔት መሆናቸውን ከዛሬ ጀምሮ
ይሄን ቦታ የሚጠብቁ በዚህ ቦታ ላይ የሚካሄደው ስርዓት ሁሉ መመሪያ እየተቀበሉ የሚያከናውኑ አባት እሳቸው ናቸው። ሳቸው ለማስተዋወቅ ነው። አረፈ እሳቸው ለማስተዋወቅ ነው። ስለዚህ ካሁን ሳዊሮስ ነግሬያችኋል። በዚህ በዓል ነው የመጡት። ብፁዕ ሕርያቆስ በሌላ ምክንያት መጥተው ስለሰነበቱ ይህን ታላቅ በረከት አያመጠኝ ይሳተፋል ብለው በዚህ ተጋብዘው የመጡ ናቸው። ብፁዕነታቸው የተሰማቸውን ደስታ ስሜት ለእናንተ ይገልጣሉ። አሁን በየተራ ሁለቱ ሊቃነ ጳጳሳት ቡራኬያቸውን ምክራቸውን ይሰጡንና ወደ ቀጣዩ ፕሮግራም አጠር አድርገን እንሄዳለን። አሁን ብፁዕ አቡነ ሳዊሮስ መልእክት ያስተላልፉልናል። በመቀጠል ደግሞ ብፁዕ አቡነ ሕርያቆስ መልእክት ያስተላልፉልናል።